ቢዝነስ የመጀመሪያ ሐሳብ ካሎት የቢዝነስ ፕላን እንዴት መጻፍ እንዳለበት ሊያውቁ ይገባል። ለብዙ ጥናቶች እንደተረጋገጠው ብዙ ቢዝነሶች ምንም እንኳን ጥሩ የሚባል ሐሳብ ኖራቸው 90% የሚሆኑት 5 ዓመት ባልሞላ ጊዜ ውስጥ ይዘጋሉ። ከተቀሩት 10% ደግሞ ከ10 ቢዝነሶች አንዱ ብቻ ከ5 ዓመት በላይ ይቆያል። ታዲያ ምንድነው አንዳንድ ቢዝነሶች እንዲሳካላቸው ሌሎች ደግሞ እንዲከስሩ የሚያደርጋቸው? ለዚህ ብዙ ምክንያቶች ሊኖሩ ይችላሉ። ከነዚህ መካከል ደካማ የሆነ የደንበኞች አገልግሎት፣ ደካማ የሆነ የገንዘብና የጊዜ አጠቃቀም፣ ጥራቱን ያልጠበቀ ምርት እናም የመሳሰሉ ሊሆኑ ይችላሉ። ከነዚህ በላይ ግን በዋናነት የሚጠቀሰው ትልቁ ምክንያት የቢዝነስ ፕላን አለመኖር ነው። የቢዝነስ ፕላን ዓላማና ግብ እንዲኖርንና እነዚህን ግቦች እንድንመታ በከፍተኛ ሁኔታ ይረዳናል። ጊዜ ወስደን ጠንካራና ሊደረስበት የሚችል ራዕይ ማውጣት ከቻልን መድረስ የምንፈልግበት ቦታ እንድንደርስና ራዕያችንን በትክክል ግቡን እንዲመታ ያግዘናል። በዚህ ቪዲዮ ቢዝነስ ፕላን ስናዘጋጅ ልናካትታቸው የሚገቡ ነጥቦችን እንመለከታለን። እነዚህ ነጥቦች የቢዝነሳችንን ግብ በግልጽ እንድናስቀምጥ በማድረግ በቀላሉ ራዕያችንን እንድንጨብጥ ይረዱናል። ከፕሮግራማችን ጋር አብራችሁን ቆዩ። በመጀመሪያ የምናገኘው ግልጽ የሆነ ራዕይን አስቀምጥ የሚለውን ሐሳብ ነው። አብዛኛውን ጊዜ ቢዝነሳችንን ስንጀምር ምን እንደምንፈልግና የት መድረስ እንደምንፈልግ እናውቃለን። ነገር ግን በጊዜ ሂደቶች የመርሳት እድላችን ከፍተኛ ነው። ስለዚህ መጀመሪያ አካባቢ የነበሩንን ድንቅ ሐሳቦች መርሳት ቀላል ሊሆን ይችላል። ራዕይን መጻፍ የት መድረስ እንደምትፈልግ በግልጽ እንድታየው ከመርዳት ባለፈ አብረው ለሚሰሩ ሰዎችም በትክክል ዓላማህንና ግብህን እንድትገልጽ ይረዳሃል። ከዚህም የተነሳ እያንዳንዱ የዕለት ተዕለት እንቅስቃሴ ከዓላማህና ከግብህ አንጻር መሆን ይችላል ማለት ነው። ይህ የቢዝነስ ፕላንን ስትጽፍ የመጀመሪያው ነገር ሊሆን ይገባል። ሁለተኛ፣ ለቢዝነሳችሁ ትክክለኛውን ግብና ዓላማዎችን አስቀምጡ። ግባችንን ስንጽፍ አሁን ላይ ባለን አቅም ብቻ ሊሆን አይገባም። ማቀድ እስከምንችለው ድረስ ከፍ አድርገን ልናስብ ይገባል። ትልቅ ነገር ማሰብ አለብን። ግልጽ በሆነ ሁኔታ የአጭር ጊዜ ግባችሁን፣ ይህም ማለት በ2 ወር ውስጥ ማጠናቀቅ የምትፈልጉትን፣ የመካከለኛ ጊዜ ግብ ማለትም ከ2 እስከ 3 ዓመት ጊዜ የሚፈልጉና የረጅም ጊዜ ግባችሁን አስቀምጡ። እነዚህን ስታዘጋጁ የሚከተሉትን ነገሮች አስቡ። ምን ያህል ትርፍ ማግኘት እንፈልጋለሁ የሚለውን ጥያቄ መመለስ አለብን። ምን አይነት ደንበኞችን እንደምንፈልግ፣ ይህም በእድሜ፣ በገቢ መጠንና በፍላጎት ተከፋፍሎ መቀመጥ አለበት። እንዲሁም ወደፊት ምን ያህል በወር ውስጥ ቋሚ ገቢ የማግኘት ሐሳብ እንዳለን በግልጽ ሊቀመጥ ይችላል። ይህ ግብና ዓላማ ይባላል። ሶስተኛ፣ የእናንተን ቢዝነስ ከሌላው ቢዝነስ ለየት የሚያደርገውን ነገር በግልጽ አስቀምጡ። እናንተ የምትሰሩትን ስራ ብዙ ሰዎች እየሰሩት ይሆናል። ታዲያ ከነዚህ ሁሉ ቢዝነሶች የእናንተ ለየት የሚያደርገው ምንድነው? ይህ የተለየ አቅርቦት ብዙ ደንበኞችን መሳብ እንድትችሉ ያደርጋቸዋል። የምትሰጡትን ግልጋሎት ወይም የምትሸጡትን ምርት ከሌሎች ምርቶች የሚለየው ነገር ምንድነው? ምናልባትም የደንበኛ አገልግሎት ሊሆን ይችላል፣ አሊያም ደግሞ ከሽያጭ በኋላ በምትገቡት ዋስትና ሊሆን ይችላል። እነዚህን በመሳሰሉ አቅርቦቶች የእናንተ ቢዝነስ ከሌሎች ተለይቶ መውጣት አለበት። ስለዚህ እቅዳችሁን ስትጽፉ እናንተን ከሌሎች የሚለያችሁንና ደንበኞቻችሁን በግልጋሎታችሁ እንዲረኩ የሚያደርጋቸውን ነገሮች አጉልታችሁ ልታሳዩ ይገባል። አራተኛ፣ ገቢያችሁን ለይታችሁ እወቁ።
ብዙውን ጊዜ ጥሩ የሆነ የቢዝነስ ሐሳብ ቢኖራችሁ ነገር ግን በተመሳሳይ ሁኔታ ሌላ ሰው እናንተ መስራት የምትፈልጉትን ነገር እየሰራ ይሆናል። ይህ የተለመደ ነገር ስለሆነ እንዲህ አይነት ክስተቶች መስራት የምትፈልጉትን ለመስራት ከመራመድ ሊያግዷችሁ አይገባም። እስቲ አስቡት፣ ምን ያህል ጋዝ ማደያ ነው በሀገራችን ውስጥ ያለው? ብዙ ቢዝነሶች ተመሳሳይ የሆነ ግልጋሎት እየሰጡ በቢዝነስ ውስጥ ትርፋማ መሆን ይችላሉ። ምክንያቱም ገበያው ከፍተኛ ስለሆነና ብዙ ቢዝነሶችን ትርፋማ የማድረግ አቅም ስላለው። ይህ እንዲሆን ካስፈለገ ግን የእጃችሁን መዳፍ እንደምታውቁት አድርጋችሁ ገበያችሁን ልታውቁ ይገባል። ይህን ለማድረግ ጥናት ማድረግን ይጠይቃል። ለምሳሌ ምን ያህል ተፎካካሪ ድርጅቶች ነው ያላችሁ? ምን አይነት ምርትና አገልግሎት ነው የሚያቀርቡት? ኢንዱስትሪው የወደፊት ጉዞ ምን ይመስላል? የሚለወጥ ነገር ይኖራል? የማደግ ተስፋ አለው? እነዚህንና የመሳሰሉትን ጥያቄዎች በመለሳችሁ ቁጥር ገበያችሁ የበለጠ ማወቅ እንድትችሉ ይረዳችኋል። የገበያውን ሁኔታ በደንብ መረዳት ከቻላችሁ ለገዛ ጥቅማችሁ የገበያውን ሁኔታ የመጠቀም አቅም ይኖራችኋል ማለት ነው። 5ኛ ደንበኛችሁን እወቁ። አንድ ልታውቁት የሚገባ ነገር ቢኖር ደንበኞች የአንድ ቢዝነስ የጀርባ አጥንት ናቸው። ስለዚህ ደንበኞቻችሁን ማወቅ የአንድ ቢዝነስ በስኬታማነት እንዲያድግ ትልቅ ሚና ይጫወታል። ደንበኞች ብዙ አማራጭ አላቸው። ስለዚህ የምርታችሁ ተጠቃሚ እንዲሆኑ ከፈለጋችሁ ማን እንደሆኑ ልታውቁ ይገባል። ለዚህ ነው ቢዝነስ ፕላን ስትጽፉ የትኛው ህብረተሰብ የእናንተ ምርት ተጠቃሚ እንደሆነና ምን እንደሚፈልጉ ልታጠኑ የሚገባው። ይህን በማድረግ ትኩረታችሁን የደንበኞቻችሁ ፍላጎት ላይ በማድረግ ደንበኞቻችሁን መሳብ ትችላላችሁ። ራሳችሁን በእነሱ ቦታ በማስቀመጥ ሁልጊዜ ወደ እናንተ ሊያመጣቸው የሚችለውን ነገሮች አስቡ። ከዚያም እነዚህን ሐሳቦች በመጻፍ መተግበር መጀመር ትችላላችሁ። 6ኛ ለምርታችሁ በገበያ ውስጥ ያለውን ፍላጎት ላይ ጥናት አድርጉ። የፍላጎትና የአቅርቦቱን ሁኔታ ማጥናት በጣም ወሳኝ ነገር ነው። አንድ ቢዝነስ ውጤታማ ለመሆን በገበያ ውስጥ በቂ የሆነ ፍላጎት ሊኖር ይገባል። አዲስ ቢዝነስ ከመጀመራችሁ በፊት ለምታቀርቡት ነገር ምን ያህል ፍላጎት እንዳለ ማጥናት አለባችሁ። ለምሳሌ አንታርክቲካ ሄዳችሁ ፍሪጅ ለመሸጥ ብትሞክሩ እንደምትከስሩ እርግጠኞች ነው። ምክንያቱም ከቦታ ቅዝቃዜ የተነሳ የፍሪጅ አገልግሎት ተፈላጊ ስላልሆነ። ልክ እንዲሁ በገበያ ውስጥ ያለውን ፍላጎት ማጥናት በቢዝነሳችን ስኬታማ ለመሆን ቁልፉ ነው። በሌላ በኩል ደግሞ በገበያው ያለው ፍላጎትና ያለው አቅርቦት ተመጣጣኝ ካልሆነ ከፍተኛ እድል አለ ማለት ነው። ስለዚህ ጊዜ ወስዳችሁ የቤት ስራችሁ ልትሰሩ ይገባል። ይህንን ከኢንተርኔት ወይም በአቅራቢያው ከሚገኝ መንግስት መረጃ ማዕከሎች ማግኘት ይቻላል። በጣም ተመራጭ የሚሆነው ግን ደንበኛ ይሆንልኛል ከምትሉት ማህበረሰብ በመጠይቅ መረጃ መሰብሰብ ነው። በዚህም ይሁን በዛ ግን መረጃችሁን በጥናት መልኩ ልታገኙ ይገባል። 7ኛ በገበያ ውስጥ ያላችሁን ግብ አስቀምጡ። ይህ ማለት ምርታችሁን ወደ ገበያ ለማቅረብ ምን ያህል ወጪ እንደሚጠይቃችሁና በምን ያህል ዋጋ ተመን ብትሸጡት እንደሚያተርፋችሁ አስቀድማችሁ ልታቀዱ ይገባል። ይህንን እቅድ ለመስራት ደግሞ የሚከተሉትን ነገሮች ልታውቁ ይገባል። ምን ያህል ምርት ነው ወደ ገበያ ለማቅረብ የምታቅዱት? በብዛት ለማምረት ነው የምታስቡት ወይም ደግሞ በጥቂት ለማምረት ነው የምታስቡት? ያመረታችሁትን በምን ያህል ዋጋ ብትሸጡት ነው የሚያዋጣችሁ? ዋጋ ተመናችሁ ምንድነው የሚለውን ማወቅ አለባችሁ። ምርታችሁን በምን አይነት መንገድስ ነው የምታቀርቡ? እነዚህን የመሳሰሉ ጥያቄዎችን ስትጠይቁ የገበያ ግባችሁን ለማወቅ በከፍተኛ ሁኔታ ይረዳቸዋል። 8ኛ የምርት አቅርቦት። ይህ ማለት ምርታችሁን በምን አይነት መንገድ ነው ለገበያ የምታቀርቡት?
በማከፋፈያ ሱቆች ነው? በአካል በማድረስ ነው? እናም የመሳሰሉት ጥያቄዎች በመጠየቅ ግልጽ እቅድ ማስቀመጥ ነው። ሌላው ደግሞ ደንበኞቻችሁን ስለ ምርታችሁ እንዴት አድርጋችሁ ነው ልትነግሯቸው የሚችሉት? ይህ ማለት የማስታወቂያ በጀት ይጠይቃል ማለት ነው። ለነዚህ ጥያቄዎች ምላሽ በመስጠት ግልጽ የሆነ እቅድ ሊኖረን ይገባል። ከዚህም በተጨማሪ ምን ያህል ወጪ እንደሚጠይቀንም ጠንቅቀን ልናውቅ ይገባል። 9ኛ እርምጃ መውሰድ። ይህ በጣም ወሳኙ ነገር ነው። ምክንያቱም እርምጃ ካልወሰድክ እቅድ ሁሉ ከንቱ ነው የሚሆነው። አንዳንድ ጊዜ ቢዝነስ ፕላን ስታዘጋጅ ምናልባት የማይሳካ መስሎ ሊታይ ይችላል። ግን ተስፋ አትቁረጥ። ከሀሳብ ወደ ስራ ሊቀየሩ የሚችሉ በሺዎች የሚቆጠሩ ሀሳቦች ስላሉ ተስፋ ሳትቆርጥ ፍለጋህን ልትቀጥል ይገባል። ባለጠጋ የመሆን ሀሳብ ካለ ስኬታማ ሊያደርግ የሚችል ቢዝነስ ሀሳብ አለ። ካንተ የሚጠበቀው ሀሳብን በእቅድ መልክ በወረቀት ላይ በማስፈር እርምጃ መውሰድ ነው። ምን ላይ ትኩረት ማድረግ እንዳለብህ ካወቅ የቢዝነስ ፕላን መጻፍ ከባድ ነገር አይደለም። ከላይ የተዘረዘሩትን ነገሮች በጥንቃቄ በማስተዋል ቢዝነስ ፕላን ማዘጋጀት ትችላላችሁ። ከታች በቀላሉ የምትጠቀሙበት ቢዝነስ ፕላን ማሳያ ሊንኩ ላይ በመጫን